መንግሥተ ሰማያት መግባት በጣም ቀላል ነው። መንግሥትን ግን ወደዚች ምድር ማምጣት አስቸጋሪና ከባድ ነው። ዋጋ ይፈልጋል። እግዚአብሔር ደግሞ መንግሥተ ሰማያት ሄደን እንድንገባ ብቻ አይደለም፣ መንግሥቱ ወደ ምድር እንድናመጣ አገዛዙን የእነሱ አምላክ ይለያል ተብሎ እንዲባል እግዚአብሔር ይፈልጋል። ባንቺ ውስጥ ተገልጦ፣ ባንተ ውስጥ ተገልጦ እኔው በዚች ምድር ላይ ያለው እግዚአብሔር ያለኝ አንድ ነውጥ ይመጣል አለኝ። ይሄ ነውጥ ደግሞ ዓለምን ጉድ የሚያደርግ ነው። ምድርን ተያለፈው ምድርን አናወጥ ካለ እግዚአብሔር ሲገለጥ ምድርን ያናወጥ፣ አሁን ሰማያት ሁሉ የሚናወጥበት አንድ ታላቅ ሪቫይቫል ሊመጣ ነው። ሃሎ ዋው! የእውነት ነው። የፈውስ ፕሮግራም ብለን የማንዘጋጅበት ጊዜ ፕሮግራም ብለን የማንልበት ጊዜ ይመጣል። ብሄርክበት ሁሉ የምታናውጠው መንግሥት በአንቺ ላይ ከሚመጣው እኔ መጽሐፍ ቅዱስን ከምወዱ በጣም ውስጥ አንዱ በሁሉ የሚሠራ ስንት አባት አለን በክርስትናችን? እኛ ቸርች እዚህም እርግጠኛ ነኝ ስፔሻል ሰው የለም። ስፔሻል አምላክ ብቻ ነው። የተቀባ የተለቀለቀ ምናምን የለም። የተቀባ የተለቀለቀ የናዝሬቱ ኢየሱስ ነው። ንገሩኝ። የሃይማኖት መሪዎችን አስቧቸው፣ እነ ቡድሃ፣ ሽንቶይዝም፣ ሌሎችንም ሁሉም ሃይማኖት መሪዎች በዓለማችን ላይ እስከ ዛሬ 100 ቢሊዮን ህዝብ ኖረን ተብሎ ነው የሚገመተው። እነዚህ ሁሉ ሞት አሸነፋቸው። የትኛውንም የሃይማኖት መሪ ሄዳችሁ መቃብሩን ብቆፍሩ እነሆ የአጥንቱ ቁርጥራጭ ላይ በምድር ላይ ይገኛል። የኔ እምነት ጀማሪ ፈጻሚ ሞተ፣ ተቀበረ። ሃሎ ሰይጣን ጅለው ቀበረው፣ አርብ ቀበረው። ቀደ እሁድ እንደምትመጣ አያቅም። አየ ባንቺም ጉዳይ እኮ ቀበርኩኝ አበቃለኝ ሲል ዛሬ ቅም ከተማ ውስጥ ምንድን ነው የሆነው? በሉት እስቲ። የላቀ ሩጫ ብዬ ነው እኔ ደግሞ ዛሬ የመጣሁት። መጽሐፍ ቅዱሳችን የያዛችሁ የዕብራውያን መልእክት ላይ ምዕራፍ 12 ላይ አብረን እናያለን። ቁጥር 1 ጀምሬ ላንብበው። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉ እኛ ደግሞ ሸክምን ሁሉ ቶሎ የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት በሉት እስቲ እንሩጥ። እሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል ይላል። ልኬት የሌለ ሰማይ በስንዝር ሲለካ፣ የምድር ውሃ በፍኝ ሲሰፈር፣ ተራሮችና ኮረብቶች በሚዛን ሲመዘኑ፣ የምድር አፈር በመስፈሪያ ሲሰፈር፣ አዛ በአጠቃላይ በገንቦ ውስጥ እንዳለ ጠብታ ሲለካ፣ በሚዛን ላይ እንዳለ ትበያ ሲለካ፣ አንተ ግን መለኪያም የሌለ ምሕረትና ቸርነት ለእኛ በስቶ ምንም ግድ ሳይልህ የፍቅር ጽናት ብርታት እኛ ላይ ሆኖ መወደድ የማይገባንን ወደህን ምሕረት ስላደረክልን እናመሰግናለን። ብንናገረው፣ ብንቆጥረው፣ ብንደምረው፣ ብናባዛው ቃላችን ሊገልጠው አይደለም። ይሄንን ለእኛ የሆነውን እንኳን መላእክቶች እንኳን ላዩት ይጓጉ ነበር ይላል ቅዱስ ቃልህ። እውነትን መጓጓት ብቻ አይደለም፣ አምላክ ሰው ሆነህ በዛች በረት ውስጥ በተገኘ ጊዜ ድንገት የሰማይ ሰራዊት መላእክቶች በሚካኤል የሚመሩት ለመጀመሪያ ጊዜ ጦራቸውን ጥለው ኳየር አቋቁመው ክብር ለአርያም ለእግዚአብሔር ብለው ለአንተ አመሰገኑ። ለሰው ልጆች ደግሞ ሰላም ብለህ እንዲዘምሩ መላእክትን ያስደረግከው የእኛ የደህንነት ታሪክ ነው። ልጆች ስላደረግከ እናመሰግናለን። ቃል የለንም።
ቋንቋ የለንም የደስታችን ጫፍ አንተ ራስህ ስለሆንክ እናከብርሃለን በኢየሱስ ስም አሜን ስለ ሩጫ ነው ታሪክ ሱር ብላችሁ እንድትሰሙ ፈለኩትና 10000 ኪሎ ሜትር ማሞልዴ ቀደመ በባውዛ ሮጦ ያቀም ኬንያዊ ልክ ሊገባ ማሞልዴ ሲል ወህ ሲል ደንግጦ ዘረ ሲል ያኛው ቀደመው እሱ ነው ጥላዬ መስሎኝ ብሎ የቀደ እንትን ያደረገው እና ይሄን ታሪክ ያመጣሁበት ምክንያቶች አሉኝ እንግዲህ እነዚህን የሚያሉ ምስክሮች እንደደመና በዙሪያችን ካሉ እኛ ደግሞ ሸክምን ሁሉ ቶሎ የሚከበነን አጥያት አስወግደን የምነታችን ራስ ፈጻሚ ኢየሱስን ተመልክተን በፊታችን ምን እናድርግ እንሩጥ ይላል ጆን ስቲቭ አኳሬ የተባለ ታንዛኒያዊ ሯጭ በዚህ ታሪክ ውስጥ ነው እንደምታውቁት በ1960 በሮም አደባባይ ላይ አበበ ቢቂላ በባዶ እግሩ ሄዶ የዓለም ሪከርድ ለመጀመሪያ ጥቁር ያሸነፈበት ነው ሪከርድ ሰበረ ከ30 አመት በፊት ጣሊያኖች መጣዛ ጋ ላይ የካቶሊክ ቸርች ፖፑ ኢትዮጵያን ለመደብደብ በቦምብ መሳሪያውን ባርከው ጌላኩበት አደባባይ ላይ በባዶ እግር ሪከርድ ሰብሮ ሲያሸንፍ የኢትዮጵያ ባንዲራ ከፍ አለ በጠላት ምድር ላይ እና ይሄ ሲጽፉ ባለ ታሪኮች ምንድነው ያሉት ብዙ ሺህ ወታደር ተልኮ ያልተቻለ እንትን ያደረገ አንድ የኢትዮጵያ ወታደር መጥቶ ጣሊያንን አሸነፈ ብሎ ስለ አበበ ቢቂላ ተናግሯል በ1964 እንዲሁ ጃፓን ቶኪዮ ላይ አበበ ቢቂላ አሸንፏል በ1968 ሜክሲኮ ላይ አሁን የሆነውን ታሪክ ነው የሰማችሁት ማሞልዴ አበበ ቢቂላ እግሩን ይታመምና በልቅደም ይለዋል ማሞልዴ ሄዶ ድል አድርጎ ኢትዮጵያን 3 ጊዜ በማራቶን ኦሎምፒክ ላይ የወርቅ በማምጣት አገራቸውን አክሩተዋል ይሄ ለኢትዮጵያኖች ታላቅ ድል ነበርና በዚያን ጊዜ ውስጥ ከተከሰቱ ክስተቶች ዛሬ ለነግራችሁ የፈለኩት ጆን ስቲቨን አኳሬ የተባለው የታንዛኒያ ሯጭ ከታንዛኒያ ቴኒስቶ ሜክሲኮ በ1968 ዓመተ ምህረት ለሩጫ ተወዳድሮ ነበርና በመሃል ላይ እግሩ ይታመማል ወለም ታይዟል ይጎዳል ወርቆ ከዛ ሩጫውን ይቀጥላል ያነከሰ 2 ሰዓት 3 ሰዓት 4 ሰዓት ይከታተሉታል ዝም ብለው ጨዋታው ተበትኗል መጨረሻ ላይ ልክ ረጅም ሰዓት ነውና ሄዶ ልክ ክሩ ጋር ሲደርስ እንዲህ ብሎ ዘለለ በጣም ትንሽ ጤና የለውም ብለው አስበው ነጮቹ ተከታተሉት ነበርና ለምንድን ነው አንደኛ ታማሃል ጉዳት ደርሶብላል ያላቋረጥከው ደግሞ እዛ ስትደርስ ለምንድን ነው የተደሰትከው ብሎ ሲል አገሬ ታንዛኒያ ወደ 25000 ማይልስ የትራንስፖርት ከፍላ የሆቴል ቸላኝ ስትልከኝ እንድጀምር ብቻ ሳይሆን እንድጨርስም ስለላከች ነው አለ እኔና እናንተም ጌታ ኢየሱስ ክርስቶስ ዋጋ ከፍሎብናል ስለዚህ የጀመርነው ሩጫ እንድንጨርስ እግዚአብሔር ከኔና ከናንተ ይፈልጋል በክርስትናውስ ሩጫ የህይወት ጉዳይ ነው የዕብራውያን ጸሐፊ በዚህ በምዕራፍ 12 ለኛው ምዕራፍ ላይ በአትሌቲክስ አንዱና ትልቁ ነገር የዜግነት ጭብጥ አጣምሮ አቅርቦ አንድ ሰው ያገሩ ዜጋ ሳይሆን በራ ውድድር ሊሳተፍ አይችልም ዜግነት መኖር አለበት በሩጫ ውስጥ ደግሞ በፊታችን ሩጫቸውን የጨረሱ የእምነት አባቶች እንዳሉ
በዕብራውያን ዙ ምዕራፍ 11 ላይ ይናገራል እንዲህ ይላል። እንግዲህ ምን እንላል? ቁጥር 32 እንላለን። ስለ ጌዲዮን፣ ስለ ባርቅ፣ ስለ ሳምሶን፣ ስለ ዮፍታይ፣ ስለ ዳዊት፣ ስለ ሳሙኤል፣ ስለ ነቢያት እንዳልተረክ ጊዜ ያጥረኛል። እነሱ በእምነት ነገስታትን ድል ነሱ፣ በእምነት ጽድቅን አደረጉ፣ በእምነት የተስፋውን ቃል አገኙ፣ በእምነት የተስፋ የአንበሶችን አፍ ዘጉ፣ በእምነት የሳትን ኃይል አጠፉ፣ በእምነት የሰይፍ ስለትን አመለጡ፣ በእምነት ከድካማቸው በረቱ፣ በእምነት ጦር ኃይለኝ የባዕድ ጭፍሮች አባረሩ፣ በእምነት ሴቶች ሙታኖችን በትንሣኤ ተቀበሉ፣ ሌሎች ማዳን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ሌሎች በመዛብቻ እያለ ከሩጫቸውን የጨረሱትን የእምነት ጀግኖችን ታሪክ ይናገራል። ስለ ሩጫ ነው የሚናገረው። ጳውሎስ በፊልጵስዩስ ምዕራፍ 3 ቁጥር 18 ላይ መጽሐፍ ቅዱስ ያዛችሁ እንዲህ ይነበባል። ብዙዎች ስለ ክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። ብዙ ጊዜ ስለ እነሱ ላቸዋል። አሁንም እንኳን ይቅርታ አንደኛ ቆሮንቶስ ምዕራፍ 9 ማለት ነው። እሽቅድድም ስፍራ ቁጥር 22 ላይ በእሽቅድድም ስፍራ የሚሮጡ ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋ እንዲቀበል አታውቁምን? እንዲሁ ታገኙ ዘንድ ምን አድርጉ? ሩጡ። የሚታገል ሁሉ በነገር ሁሉ ሰውነቱን ይገዛል። እነዛ የሚጠፉትን አክሊል ሊያገኙ፣ እኛ ግን የማይጠፋውን። ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፋስን እንደሚጎስም ሁሉ እንዲሁ አልጋደልም። ነገር ግን ለሌሎች ከሰበክ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እጎስማለሁ ይላል ጳውሎስ። ጳውሎስ በክርስትና ሕይወቱ ያለማቋረጥ የሚደረግ ትግል፣ ጽናት የሚያስፈልገው መሆኑን የግሪኮችን የአትሌቲክስ ውድድር ምሳሌ በማድረግ የሕይወትን ሩጫ በሚገባ ለመሮጥ መንግሥተ ሰማያት ክርስቶስ የሚሰጠውን ሽልማት ለመቀበል መዘርጋት፣ መፍጠን አስፈላጊ እንደሆነ፣ ይሄ እንዲሆን ደግሞ ሁሉን እንደ ጉድፍ አድርጎ እንደ ጣለ ይናገራል። ጳውሎስ ሲናገር እሱና ትንሣኤውን ሀል እንዳውቅ በመከራው እንድካፈል ሙታን ትንሣኤ ልደርስ ቢሆንልኝ እንኳን በሞቱ እንድመስል እመኛለሁ ይላል። ጳውሎስ በሕይወቱ መጨረሻ ላይ መልካምን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል፣ ይህን የጽድቅ ጻድቅ ፈራጅ የሆነው ያን ቀን ለእኔ ያስረክባል፣ ደግሞ መገለጡን ለሚወዱት እንጂ ለእኔ ብቻ አይደለም ብሎ ተናግሯል። እንግዲህ የምናገኘው አክሊል አለን። አክሊሉን የክርስትና ትግል ውስጥ ሩጫ ነው። ሩጫ ደግሞ ራስን መግዛት መስዋዕትነት ይፈልጋል። በዓለም የሚደረገው ሩጫ ሁሉ ይሮጣል። የሚያሸንፈው ሽልማትን የሚቀበለው ስንት ነው? አንድ ወርቁ ነው የሚቀበለው። በመንፈሳዊ ሩጫ ግን ሁሉም በሚገባ ከሮጠ የማይጠፋውን አክሊል ይቀበላል። የማንንም ሪከርድ አይደለም፣ አንወዳደርም። በራሳችን ስንሮጥ ለሁሉ ሽልማት አለው። እነዛ ለሚጠፉ አክሊልን፣ እኛ ደግሞ ለዘላለም አክሊል አለን። ክብር ለእግዚአብሔር ይሁን። በታሪክ እንደምናውቀው ሩጫ ሲሮጥ ምንድነው ሲያሸንፈው ኦሎምፒክ ላይ ወይራ የዘንባባና ወይ ወይራ ጭንቅላታቸው ላይ ተገምዶ ይገኝ ይደረጋል። በክርስትናም ውስጥ በታማኝነት ካገለገልን ሽልማቱ የማይጠፋ የክብር አክሊል በፊታችን አለ። አረ በደንብ አሜን። ከእግዚአብሔር የተዘጋጀ ለሰዎች ስጦታ አለ። የዘላለም ሕይወት ለኃጢአተኞች ሰው መሰጠቱ
መጽሐፍ ቅዱስ እንደዚህ ይላል ሌባው ሊሰርቅ ሊያርድ ሊያጠፋ እንጂ ለሌላ አይመጣም። እኔ ህይወት እንዲሆንላችሁ ምን እንዲል በሉታ እንዲበዛላችሁ። ጌታችን ኢየሱስ ህይወት ሊሰጠን ብቻ አይደለም የመጣው፣ ምን ህይወት የሚበዛ ህይወት ነው የሚበዛ ያለው። በጣም ቀላል ነው የዘላለም ህይወትን ማግኘት። አንድ ሰው ከልቡ አምኖ ጌታችን ኢየሱስን ከተቀበለ ወዲያ የዘላለም ህይወት በሉታ ያገኛል። የዘላለም ህይወት ራሱ ምንድን ነው ብለን ስንል ምን ማለት ነው? ዘላለም ጌታ ጋር ሄደን መኖር ነው አይደለም። ከዚች ዓለም ሄደን ለዘላለም እዛ የምንኖርበት ቦታ አይደለም። ምክንያቱም እዛ ዘላለምን ፈጥሮ እግዚአብሔር በዘላለም አኖረው፣ እሱ ከዘላለም ውጪ ነው። ይህ የምታዩት ቁሱ አካል የመጣው ታይም እንደ ስፔስ ቁሱ አካል የመጣው ጊዜና ቦታ በመገኘቱ ነው። እግዚአብሔር ግን ዓለም ሳይፈጠር በፊት ስለነበረ እሱ ጋር ጊዜም ቦታም የለውም። ስለዚህ እዛ ስንሄድ የምንኖረው ትላንትናና ነገ የለውም። እዛ ሁሌም አሁን ናቸው። ስለዚህ እዛ ሄደን አይሰለቸንም። አሎ ሁሌም አሁን ነው የምንኖረው። የሚገርም ነገር ነው። ለዚህ ነው አለማወቅ ወደ ማወቅ ሙሉ እውቀት የሚኖረን። በጌታ አምነው የዳኑትን ሰዎች ከእኛም በኋላ የሚመጡትን ሁሉ ማንም ሰው አይነግረንም፣ እናቃቸዋለን። እንዳናቃቸው ቦታና ጊዜ ስለከለከለን እዛ ደግሞ ስለሌለ በቀጥታ ሙሉ እውቀት ይኖረናል። የዘላለም ህይወት መኖር ማለት አሁን መኖር ማለት ነው። አሜን በሏ። ምን ማለት ነው ታዲያስ? እዛ ሄደን ነው ያን የምንኖረው? አይደለም። እንደምታውቁት እግዚአብሔር ሰውን ባለፈውም እንደ ይህን ሀሳብ ገልጬላችኋለሁ። እግዚአብሔር ከጊዜ ውጪ ነው። ደግሞም እግዚአብሔር ማንንም ጀምሮ አስጨርሶ አያውቅም። አስጨርሶ የሚያስጀምር አምላክ አይደለም። ምክንያቱስ ሰሞኑን ባለፈው በጣም እግዚአብሔርን አመሰገንኩኝ፣ እንኳን በስድስተኛው ቀን ሰውን ፈጠርክ። በሁለት በሶስት ነው ይረብሻል አብሬ ፈጠርኩ ሊል እግዚአብሔር ጀምሮ አይደለም የሚያስጨርሰን። ለምን ብትሉኝ ኢየሱስን ዓለም ሳይፈጠር በፊት የታረደው ምን ይለዋል? በግ ይለዋል። ዓለም ሳይፈጠር በፊት ዓለም በኃጢአት ከመበከሏ በፊት ቀራንዮ ነበረ። በእግዚአብሔር ሐሳብ ውስጥ እኔና እናንተን እንኳን የመረጠ መቼ ነው? ዓለም ሳይፈጠር በፊት ነው። የሰዎች ጥያቄ ከመኖሩ በፊት እግዚአብሔር አቅርቦትን ያደረገው። ያንቺም ጥያቄ አንተ ጥያቄ ሳይኖር መልሱን ያዘጋጅተዋል። ስለዚህ እግዚአብሔር ጨርሶ ነው ያስጀመረው። ኧረ በደንብ የኔ ነገር አልቋል በሉ። ማንም እጅ ሊሆን አይችልም፣ እሱ ጨርሶታል። ሃሌሉያ። ያ እሱ የጨረሰው መቀበያው መንገድ አንድ ነው። ጻድቅ በእምነት በህይወት ይመራል። በደረቅ ምድር አይሁዶች እስራኤላዊ ምን ሆኑ? ተሻገሩ ይልና በሙከራ ደግሞ ግብጾች ሲሞክሩ ተዋጡ ይላል። ክርስትና ሙከራ ሳይሆን የእምነት ጉዞ ነው። ለሚያምን ያለቀ ነገር ነው። ዛሬ መልሱ ኧረ በደንብ የኔ ነገር አልቋል በሉ። በማንም እጅ አይደለም፣ በእሱ እጅ ነው። ነገርሽ አልቋል። እኛም መጽሐፍ አናጽፍም። አሎ ዳይ ሲናገር እንዲህ ነው፣ ግሩምና ድንቆኜ ተፈጥሬያለሁ፣ እጅግ አመሰግንሃለሁ፣ ስለ እኔ ከመፈጠሬ በፊት መጽሐፍ ጽፈሃል፣ አልቋል የኔ ነገር። ያንቺ ነገር ዛሬ እንኳን እዚህ እንደምትሆኝ ተጽፎ ነበር እኮ። ሃሌሉያ። ስለ ጌታ ክብር ስጡት። እንዳልኳችሁ አንድ ነገር አስቡ። እግዚአብሔር ከጊዜ ውጪ ነው። ሰውን ግን አለማወቅን ዘመን አልፎ ንስሐ እንዲገባ በጊዜ ውስጥ ከተተው። ሰውን ጊዜ ደግሞ ሶስት መስመር አለው፣ ትላንት፣ ዛሬ፣ ነገ አይደለ? ግድግዳ ላይ ሰዓት እንስቀል እንጂ እጃችን ላይ ሰዓት እንሰር እንጂ እኛንም በጊዜ ታሰር ነው። ጊዜ ታስሮ አያውቅም። አሁን የዓለማችን 75% ህዝብ ጸጸት ላይ ነው። ያለፈው ዘመን ይህም ባላደርግ ይሄ ውጤት አይመንም ብሎ ጸጸት ላይ ነው ያለው።
دغموس تلانتنا ነገን እየፈራ ነው ሰው ዓለማችን ሁሉ ነገን እየፈሩ በትላንት ጸጸት 25% ነው አሁን እየኖሩ አይደለም ደግሞ የሚገርመው ፍርሃትና ጸጸት ሲጋቡ ትልቅ ጎረም ሳይወልዳሉ ትልቅ ልጅ ማ ጭንቀት የሚባል ሃሎ ህይወት ሰርክላት ትውልድ ይሄዳል ትውልድ ይመጣል ሁሉ ነገር መስከረም ይሄዳል እንትን የሚል ነገር የለም ይሽከረከራል የዘላለም ህይወት ስናገኝ ግን ያሽከርከርክሪት ይሰበርና ከዘላለም ጋር ትገናኛለህ ማለት ነው። አሁን ስንኖር ዋው ትላንትናም በደሙ ታጥበን ነገስ ላይ ጥለን ዛሬ እንድንኖር ነው እግዚአብሔር የፈለገው። ሲበደም በአሜን አሜን። ምንም ኃይል የማይቋቋመው ነገር አሁን የሚለው ነው ናው ታይም የምንለው ከሰርክሉ ከዚ ከፍጥረተ ሰርክሉ ወጥተን ዘላለም ህይወት ጋር ስንገናኝ ቀጥታ የኛ ነገር አረባረም በደም አሜን ያንቺ ነገር አልቋል ነው ፕሊዝ አሜን ስለኛ ማንንም ሊነግረን አይገባም የኛ በሽታ ከገደለው ዶክተሮች ጓደኞቼ የነገሩኝ በሽታ ከገደለው ይልቅ በእኛ ሀገር ውስጥ መድኃኒት የገደለው ይበዛል አሉኝ ምንድነው ስል የኢትዮጵያን ችግራችን ማንዋል አናነብም አይደለ እና ስለዚህ መንግስት ጧት አንድ ሁለት እያለ ፋርማሲስ አስቀምጦ ምክንያቱም እዛ ላይ ኮት አለ ምኑ ማንዋል አለ ስለመዳኒቱ ትክክለኛው መግለጫ የሚሰጥ ማንዋል አለ አይደል ስለማናነብ ብዙዎች ያለ አግባብ ተወስዶ የተጎዱ ብዙ እንዳሉ ነው የተነገረኝ የሞቱም አሉ። ማኑዋል ማለት የዛ መዳኒት ባለ ፈጣሪ አይምሮ ማለት ነው። እግዚአብሔርም ሰውን ፈጠረና አብሮ ማኑዋል አመጣ። ይሄ አለ ያለንህን አልገባችሁም? ምንድን ነው በጭበጭ? ይሄ አለ ያለኝን አለኝ ትሆናለህ ያለኝን ሆናለሁ። ዋው ማኑዋል ይሄ ነው። አሜን። ማንንም ሰው ተነስተው ስለኔ መመራመር አይችልም። በጣም ማስፈልግ ሰው እንደሆንክ ገብቶኛል እኔ። ምክንያቱም ዶክተር ማይስ ሲናገሩ በአንድ ለይት ውስጥ በግሪኝነት ውስጥ ወደ 5 ሚሊዮን የሚሆን ዘር ሰው የሚሆን ዘር ነው። ኦርማጂን እናትና አባቴ በተገናኙ ጊዜ ከ4 ሚሊዮን 5 ሚሊዮን ሁሉ ጠራርጎ ለዚች ፕላኔት የምታስፈልጉ አንተ ነህ ብሎ እኔን ሰላመጣ። ማንንም ስለኔ ሊነግረኝ አይችልም። ከ5 ሚሊዮን የተመረጥኩት አሜን። ኦ አሁን የኛ ምክር ቤት የሚመረጡት እንደራሴዎቻችን እነሱ እኮ 100 ሺህ ነው። ከ100 ሺህ ነው የሚመረጡት እንደራሴያችን ናቸው። ግን ያው እንደራሳቸው ናቸው ተዋጩ ስምና ገባኝ ነኝ። ግን እንደራሴ ያለንኛ ኢየሱስ እንደራሴያችን ነው። ክብር ለማን ይሁን። በቃ አታስፈልግም አንቺ ምንድነሽ የሚለው ተሳስቷል። ማኑዋል ስላላነበበ ነው። ሃሎ ማኑዋሉ ይሄ ነው። ምን ሆነናል? የእግዚአብሔር ልጆች አሜን። ምን አይነት ነገር የእግዚአብሔር ምን ልጅ ዋው ምን ክብር ለማን ይሁን። አረ በደንብ በሉት። ታዲያስ ዘላለም ህይወትን አግኝተናል። ግን ወቁ መንግስ ሰማያት እኩል አይደለም። ሰው ሁሉ መንግስ ሰማያት ልዩነት አለ። ጌታ ኢየሱስ ሲናገር እንዲህ አለ፣ እኔ ወደ አባቴ ሄዳለሁ በአባቴ ዘንድ ስንት አለ ብዙ መኖሪያ አለ። ብዙ መኖሪያ አለ። የተለያየ ስታንዳርድ ያላቸው ቤቶች አሉ በሰማይ። አልገባችሁ? ሰውየው አሜሪካ ሀገር ውስጥ ነውና ኢንጂነር ነው። የሪል ስቴት ካምፓኒ ውስጥ በጣም ስኬታማ እንዲያደርግ የሆነ ሰውዬ ነውና ይሄ ሰውዬ ብዙ ስኬት አመጣ። ድርጅቱ ከፍ አለ። በኋላ ሰለቸውና በቃ ብዙ ሰመን አገልግያለሁ ጥረታ መውጣት ፈልጋለሁ አለ። ጥረታ ማለት ጥሩተኛ ነው አይደለ? ጥሩተኛ ማለት ነው።
እና አይ ደሞዝን ጨምራለን አለቀህም አሉት። ኖ አለሱ ተቆጣ ተበሳጭ በቀኝ አለ። በኋላ ውሳኔ ወሰነው ድርጅቱ ፕሬዝዳንቱ ተሰብስበው አንድ ባይነቱ የተገረመ ድንቅ ቤት ሰርተ አለቀሃለን አሉት። ተበሳጨና ቤቱን ወሽክሽክ አድርጎ ሰራና ቆልፎን ለፕሬዝዳንቱ ሰጠ። ትልቅ ፕሮግራም ተደረገ። ስለሱ መልካምነት ከተነገረ በኋላ የመጨረሻው እናከብረዋለን ለዚህ ለሱ መኖሪያ ይሆን ይሄን ቆልፍ ሰጠነው አሉ። ካሴ ጉርባ በማይመጥነው ቤት ውስጥ ኖረ። አንድ እህት ምናልባት በቴሌቪዥን ላይ ነው ያየሁትና ምስክርነት ስትናገር አንድ አገልጋይ ነበር ፓስተር ነው እረኛ ነው መጋቢነትና እረኝነት ትንሽ ይለያያል። ዛሬ ብዙ መጋቢዎች ነን ያለ ነው እረኛ በጣም ጥቂት ነው። መጋቢ ማለት የሚመግብ አይደል? እኛ ድሮ ላሞች ነበሩን እና ላሞቹ ወተት ላም ስለሆኑ ወተት የሚያመጣ ምግብ እየፈለግን ነበር ምንሰጣቸው። ምን እንድናገኝ? ለነሱ ጥቅም ሳይሆን ከነሱ መጋቢ ማለት እሱ ነው። እረኛ ግን ሲሰጡ ይገስጻል፣ ሲወርቁ ያነሳል፣ ሲሰበሩ ይጠግናል። የሚወዱትን ሳይሆን የሚያስፈልጋቸውን ነው የሚናገረው ትተው እንኳን ቢሄዱ። አሁን እኮ በቃ ክፉ አትናገሩ እየተባለ ነው፣ ኃጢአት ምናምን አትወቀሱ እየተባለ ነው መጋቢ። ምክንያቱም አስራቱ መባው እንዳይቀር ለምን ተጠርጎ አይሄድም? እረኛ ሆነን እናገለግላችኋለን። ስታጠፉ ኃጢአት ኃጢአት ነው፣ እሱን መጣበታለሁ። እንግዲያውስ እግዚአብሔር አሁን አገልግለን ልባችን ወልቋል መሰለኝ። አንድ ጊዜ ጎንደር ላይ ነው የኢትዮጵያ የትምህርት ሚኒስትር ድሮ ነው እና በአዲግ ጊዜ ውጤታማና ስኬታማ ፍሬያማ የሆነ ርዕሰ መምህራን የመሸለም ፕሮግራም ነበራቸው እና አንድ ከጎንደር ገጠር ውስጥ ተሸላሚ ሆኖ ስለሱ ረጅም ሰዓት ተነገረና በኋላ ወርቅ ተሸለመ። ተመክሮን እንዲያብራራ በቴሌቪዥን ቀጥታ ስርጭት ላይ ነው ተነሳና ሰውየው እኔ ምንም አልሰራሁም ማለት ደነገጡ። ስንሳት ስለሱ ተነግሮ ምንም አልሰራሁም ግን አንድ ነገር አውቃለሁ በተኙ መካከል ቁጭ ብዬ ተገኝቼ ነው አለ። አሎ በምን አሁን አገለገልን በልባችን የወለቀው በተኙ መካከል ቁጭ ብለን ተገኝተን ይሆናል። ገና ያልተሰራ ወንጌል አለ። አረ በደም ያልተሰራ ህይወት አለ። ስሙ ለዘላለም ይባረክ። ክብር ለማን ይሁን? ለእግዚአብሔር ይሁን። እና ስትጸልዩ ምን ብሏል? መንግስት ትምጣ። መንግስተ ሰማያት መግባት በጣም ቀላል ነው፣ መንግስትን ግን ወደዚች ምድር ማምጣት አስቸጋሪና ከባድ ነው፣ ዋጋ ይፈልጋል። እግዚአብሔር ደግሞ መንግስተ ሰማያት ሄደን እንድንገባ ብቻ አይደለም መንግስቱን ወደ ምድር እንድናመጣ አገዛዙን የነሱ አምላክ ይለያል ተብሎ እንዲባል እግዚአብሔር ይፈልጋል። ባንቺ ውስጥ ተገልጦ ባንተ ውስጥ ተገልጦ ምን መንግስቱ አገዛዙ ስርዓቱ። ስለዚህ ኢየሱስ ክርስቶስ ተልእኮ እንደውም ቤተክርስቲያንን ኢየሱስ ሁለት ጊዜ ብቻ ነው የተናገረው፣ የሱ የልቡ ሐሳብ መንግስቱ ነው። አሜን። ስለዚህም ነው ቅድመ ትንሣኤም የኢየሱስ ክርስቶስ አፉን ከፍቶ እንዲህ ያለው የእግዚአብሔር መንግስት ቀርባለችና ምን በሉት እስቲ ንስሐ ግቡ አለ። ከትንሣኤ በኋላ 40 ቀን ያስተማረው ስለ ቸርች አስተዳደር አይደለም፣ የእግዚአብሔር መንግስት 40 ቀን አስተማራቸው ይላል። ስለ እግዚአብሔር መንግስት ቤተክርስቲያን ምስክር ናት። ማቴዎስ ወደ 56 ጊዜ ስለ እግዚአብሔር መንግስት ተነግሯል። ማርቆስ ደግሞ 14 ጊዜ ስለ እግዚአብሔር መንግስት ተናግሯል። ሉቃስ 22 ጊዜ ስለ እግዚአብሔር መንግስት ተናግሯል። ዮሐንስ ግን 4 ጊዜ ነው የተናገረው። እሱ ከመንግስቱ ይልቅ
የመንግስቱን ንጉሰ ነገስቱን አስተዋወቀን። ቃል ነበር። ቃልም በእግዚአብሔር ዘንድ ቃል ምን ነበር? እግዚአብሔር ነበር። የሆነ ሁሉ ያለርሱ አንዳች አልሆነችም። የለና በአባቱ ቅፍ ያለው ቃል ጸጋ ተሞላ በእኛ አደረ። የለና በአባቱ ቅፍ ያለው ማን ተረከው ይላል? ልጁ ኢየሱስ ተረከው። መጀመሪያ ልጅ ማን ነው? ሴት ናት። ማን ስሟ? ሰፒራ። እሺ እሺ። በእኛ ሀገር ድሮ ድሮ እዚያን ከተማ ውስጥ አሁንም ቢሆን ውጭ ከገጠር ክፍለ ሀገር ስትሄዱ የገሌ አባት ነው የሚባለው። አባት ስሙ አይታወቅም በአካባቢው። በማን ነው የሚታወቀው? በልጁ ነው። ማን ነው አባቱን የሚገልጥ? በሉታ ልጅ። ሴት ልጁን ከመውለዱ በፊት ለባለቤቱ ምን ነበር? እሱ ባል በሏ፣ ባል በሏ። አዎ አባት ተብሎ አያውቅም። መቼ ነው አባት የሆነው? ልጅ ሲወልድ። እሷ ትቀርማለች ልጅ ለመሆንና አባት ለመሆን። የቱ ይቀርማል? የቱ ነው የሚቀርመው? እንዴት? መጀመሪያ እኮ ባል ነው። መቼ ነው አባት የሆነው? ልክ ሲወልድ። እሷ ልጅ ሆነች፣ እሱ አባት ሆነ። እኩል ናቸው፣ አይቀዳደሙ። አብና ወልድ አይቀዳደሙም። ማን ገለጠልን? ልጁ ኢየሱስ ክርስቶስ ገልጦልናል። ክብር ለማን ይሁን? ታዲያስ ለምን እንሩጥ? የማይናወጥ መንግስት አለን። ሃሎ። ቮት የማይደረግ በምርጫ የማይመረጥ ከዘላለም እስከ ዘላለም ንጉስ የሆነ እኔ ይገርመኛል። ስለ ኢየሱስ ሳስብ ይገርመኛል። እንደዚህ ይላል ዕብራውያን ጸሐፊ፣ እንደዚህ ይላል ምዕራፍ 12 እስቲ ቼን የቀናት በሉ፣ እንዲህ ይላል ቁጥር 25 ላይ ስለሚነገረው እንቢ እንዳትሉ ተጠንቀቁ። እነዚያ ምድር ላስረዳ እንቢ ባሉ ጊዜ ካላመለጡ ከሰማይ ከመጣ ፈቀቅ የምንል እኛስ እንዴት እናመልጣለን? በዚያን ጊዜ ድምፅ ምድርን አናወጠ። አሁን ግን አንድ ጊዜ ደግሜ ሰማይንም አናውጣለሁ እንጂ ምድርን ብቻ አይደለም ብሎ ተስፋ ተሰጥቷል። ዳሩ ግን አንድ ጊዜ ደግሜ የሚለው ቃል የማይናወጠው ጸንቶ እንዲኖር የሚናወጡት የተፈጠሩት እንደሚሆኑ ይለወጡ ዘንድ ያሳያል። ስለዚህ የማይናወጥ መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኝን የምናመልክበትም ምን እንያዝ? ጸጋ መንግስት አለን። ምን የማይል የማይነቃነቅ ሃሎ የማይነቃነቅ መንግስት አለን። በቅርብ ሩቅ አይደለም፣ ቅርብ። እኔው በዚች ምድር ላይ ያለው እግዚአብሔር ያለኝ አንድ የምነውጥ ይመጣል አለኝ። ይሄ ነውጥ ደግሞ ዓለምን ጉድ የሚያደርግ ነው። ሃሎ ምድርን ያለፈው ምድርን አናወጥ ካለ እግዚአብሔር ሲገለጥ ምድርን ያናወጥ። አሁን ሰማያት ሁሉ የሚናወጥበት አንድ ታላቅ ሪቫይቫል ሊመጣ ነው። ሃሎ ዋው! የእውነት ነው። የፈውስ ፕሮግራም ብለን ማንዘጋጅበት ጊዜ ፕሮግራም ብለን የማንልበት ጊዜ ይመጣል። ብሄርክበት ሁሉ የምታናውጠው መንግስት ባንቺ ላይ ከሚመጣው እኔ መጽሐፍ ቅዱስን ከምወዱ በጣም ውስጥ አንዱ በሁሉ የሚሰራ ስንት አባት አለን በክርስትናችን? እኛ ቸርች እዚህም እርግጠኛ ነን ስፔሻል ሰው የለም። ስፔሻል አምላክ ብቻ ነው። የተቀባ የተለቀለቀ ምናምን የለም። የተቀባ የተለቀለቀ የናዝሬቱ ኢየሱስ ነው። ንገሩኝ። የሃይማኖት መሪዎችን አስቧቸው፣ እነ ቡድሃ፣ ሽንቶይዝም፣ ሌሎችንም ሁሉም ሃይማኖት መሪዎች በዓለማችን ላይ እስከ ዛሬ 100 ቢሊዮን ህዝብ ኖረን ተብሎ ነው የሚገመተው። እነዚህ ሁሉ ሞት አሸነፋቸው። የትኛውንም የሃይማኖት መሪ ብሄዳችሁ መቃብሩን ብቆፍሩ እነሆ የአጥንቱ ቁርጥራጭ ላይ በምድር ላይ ይገኛል። የኔ እምነት ጀማሪ ፈጻሚ ሞተ፣ ተቀበረ። ሃሎ ሰይጣን ጅለው ቀበረው፣ አርብ ቀበረው። ቀደ እሁድ እንደምትመጣ አያውቅም። አይ ባንቺም ጉዳይ እኮ ቀበርኩኝ አበቃለኝ ሲል
ታዲያ ማን አንድ ጊዜ አሉ ነው ይሄ እግዚአብሔር ጋር ሰይጣን ሄደና በጣም ብርቱ የሚሉትን ልጆቹን ሁሉ ድል አደረኳቸው አሸነፍኳቸው አለ። ሁሉንም ብርቱነን ጠንካራነን የሚሉትን ሲለው ያቃቱኝ ግን አንዳል ምኖች ደካሞቹ እንዴት ሲለው ሁሌ አንተ ከደካሞች ጋር ነህ ሃሎ ከትቢተኛው ጋር ሳይሆን ምክደካማነት ደግሞ ጾም ጸሎት ማወጅ ነው። ሃሎ ብርቱ አይፈልግም ኃይል የሚያስፈልገው ማን ነው? ደካማ ያላንተ መኖር አልችልም የሚል ማን ነው? ዋው እነሱን ሁልጊዜ ከነሱ ጋር ስለምትሆን አላሸነፍኳቸውም ማለ ስሙ ለዘላለም የማይናወጥ መንግስት አለ። አንድ ጊዜ አሉ ይሄን አንብቤ ነው አሉ አይደል አገር ንጉሱ ሁለት አገር አለው እና የሚወዳቸውን ሰዎች ጠራና ሌላኛው አዲስ አገር እንዲሄዱ አዘዛቸው። ሲሄዱ ግን ለሁሉም መስቀል ሰጥቷቸው ነው። መንገዱ ረጅም ስለሆነ መስቀሉ ትልቅ ነው እንደዚህ እንደናንተ። እና በኋላ ይሄዱ ሲደክማቸው ያው መቼም ብልጥ ሰው አይጠፋም አይደል? ምንድነው ይዞን ይሄደ ይዛችሁ ይሄድ ያለና ንጉሱ አለው መስቀል ነው። ታዲያ መስቀልነቱን አይልቀቅ እንጂ ብንቆርጠውና ብናሳጥረውስ ቀለል ብናደርግ ብሎ ቆራረጡት። ደግሞም ቆራረጡት። በኋላ በእጃቸው መስቀል ያዙ ሄዱ አሉ። እንግዲህ ዛ ሲደርሱ ወደዛች አገር ለካ ሲሄዱ በዛ መካከል ትል ገደል አለ። ገደሉ ጋር ሲደርሱ መሻገር ያጡ። ከኋላ የመጣው ግን መስቀሉን እንደዛው ሳይቆርጥ የመጣ አታካብዱ ያሉት መሻገር ሲያቀታቸው ያከበዱት ይሻገሩታል። እርግጠኛ ሆኑ። ሃሎ ይከበድ እናካብዳለን። ኧረ በደም ሃሎ አው ካጨበጨባቸው አጨብጩ ግድ የለም ይክበድ። እንግዲህ እንደዚህ የሚያሉ እንደ ደመና በዙሪያችን ካሉ እኛ ደግሞ ሸክምን ሁሉ ቶሎ የሚከበልን ምን ኃጢአት አስወግደን ይላል። ቶሎ የሚከበልን ምን ኃጢአት አስወግደን። ኃጢአት ህግ መተላለፍ ነው። ሩጫ ምን አለው ማለት ነው? ህግ አለው። ኃጢአት ዓለምን አላማን መሳት ነው፣ አመጽ ነው። ሶስት ነገሮች አሉ፣ በደል እና ግፍ የሚባሉ ነገር። ኃጢአት፣ በደል፣ ግፍ። ኃጢአት ማለት ህግም መተላለፍ ነው። ምሳሌ ሰጣቸዋለሁ ብዙ ጊዜ እኛ ጋር ያሉት ወገኖቼና፣ ለምሳሌ መኪና ስትነዱ 10 መብራት ቢኖር 9ኙን አረንጓዴውን አልፋችሁ 10ሩን አስመጨረሻውን 10ሩን ጥሳችሁ ብትሄዱ ትራፊኩ አስቆሞ 9 ከ10 አርጋል እለፍ ይላል። ነገሩኛ አይልም። ለምን? አንዷ ህግ ምን አላት? ቀይ መስመር ናት። ኦሬዲ እናንተ ቀይ ስትታልፉ ሰው ገላችኋል፣ ራሳችሁ ሞታችኋል ነው። ሁሉም ሞት አለበት። ልክ እንዲሁ በእግዚአብሔር ህግ ውስጥ ማንም ሰው አንዱን ከጣሰ ሁሉን ጥሷል። ስፔሻል ጥሩ ሰው የሚባል የለም። ሁሉም ምን ሆነዋል? ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሎታል። ኃጢአት ማለት ህግ መተላለፍ ነው፣ አመጽ ነው። በሌላ አባባል ትክክለኛ ፍላጎትን ትክክለኛ ባለመሆን መንገድ ስናረካው ኃጢአት ነው። ለምሳሌ ቢርበኝ ልክ ነው? ነገሩኛ ኧረ በደም ነቲማ አዎ ቢርበኝ ሰርቄ ብበላስ ኃጢአት ነው። የግብረ ስጋ ግንኙነት ፍላጎት መኖሩ ኃጢአት ነው? አይደለም። ግን ያለ ጋብቻ ውጪ ከሆነስ ኃጢአት ነው። ትክክለኛ ፍላጎትን ትክክለኛ ባልሆነ መንገድ ስታረካ ኃጢአት ነው። በደል ማለት ለሌላው የሚገባውን ነገር ከከለከላችሁ በደል ነው። እግዚአብሔር የሚኖረው በክብር ነው። መንግስት የሚኖረው በግብር ነው።
ሰው የሚኖረው በፍቅር ነው። ለእግዚአብሔር ክብር፣ ለመንግስት ግብር፣ ለሰው ፍቅር መስጠት አለብን። በደልን የምንለው ይህን ካደረግን ነው አለው። ግፈኛ ማለት ሌላውን የመኖር ህልውና ስትነኩት ነው። ስለዚህ መጽሐፍ ቅዱስ ምንድነው ቶሎ የሚከበንን ምን ኃጢአት ይላል። አንድ ጊዜ በ2008 ቤጂንግ ላይ ቻይና ኦሎምፒክ ነበረና ብዙ ትኬት ተቆረጠ። 100 ሜትር ራጭ ዩዘን ቮልት ነበር። ዓለም ሁሉ አፍጥጦ ያየዋል። እንደሚያሸንፍ ቢሊየን ጊዜ ታምነዋል። እና ሩጫ ምን አለው? ህግ በሉ እንጂ። አዎ ተነሳ። ሲሮጥ ፊሽካ ተነፋ፣ ቀይ ካርድ ተሰጠው፣ ተባረረ። ምን አድርጓል? መነሻው ላይ ስህተት ሰርቷል። ሮጠ ስላሸነፍክ አይደለም፣ ስላስጨበጨብክ አይደለም። እግዚአብሔር የትም ፍጩ ዱቄቱን አምጩ አይልም። መነሻችን ላይ ጥንቃቄ ልናደርግ ይገባል። ስለዚህ ቶሎ የሚከበንን ኃጢአት ምን እናድርግ? እናስወግድ ይላል። እየሰማችሁኝ ነው? ስለዚህ ሩጫችንን ለመሮጥ ከፈለግን ምን እናድርግ? ኃጢአትን እናስወግድ። አሜን በሏ። ኃጢአትን ደግሞ አንዳንድ አገልጋዮች አሉ ወይም ሰዎች ገዘመን ሲርሰው ሲረሳ እግዚአብሔር የሚረሳ የሚመስላቸው ፕሊዝ፣ እስከ 4 ትውልድ 3 ትውልድ 4 30 ሰው ነው ኮንታሚኔት የሚያደርገው ኃጢአት። ኃጢአትን በፍጹም የእድሜ ርዝመት አይደለም የሚሽረው፣ ተንበርክኮ በደሙ እጠበኝ ብሎ ንስሐ መግባት ነው። ንስሐ መግባት ምን ማለት ነው? ስንት ዲግሪ? 360? እሱ ከሆነማ እዛው መለሳችሁ። ዞሬ እዚህ 360 ብመጣ ቁጥሩ እዛው ነው አይደል? 180 ዲግሪ ፊትም መመለስ ነው። ስለዚህ ኃጢአታችሁ ምን አድርግ? አስወግደን ይላል። ሁለተኛው ደግሞ ሸክምን ሁሉ። ሸክም ምንድን ነው? ሸክም ኃጢአት ላይሆን ይችላል፣ የግድ መጥፎ ነገር ላይሆን ይችላል። ከሩጫ ፍጥነታችን የሚቀንስ ማናቸውም ነገር ምን ማድረግ አለብን? ማስወገድ አለብን። አንድ ጊዜ ነግሬያችሁ እንደሆነ አላቅም፣ እዚህ ቦታ ላይ ሰምቼ ነው። ሩጫ አደለ ዛሬ ሩጡ ነው። እና አበበ ቢቂላ አሉ ነጮችን ድል እያደረገ ሲመጣ ነጮች እንዴት እንደሚያሸንፉት አንድ ሀሳብ ፕላን አወጡና በጣም ቆንጆ ሴት ተመረጠች። ሳይክል እየጋለበች አበበ አይ ላቭ ዩ ትለዋለች። እሱ ደግሞ የላቡን ነገር ታዩ ይላታል። አይ ላቭ ዩ አይሰራም አለው። ሊከትሽ ነው። አይ ላቭ ብትል ልከት ነው። ከሩጫ ከዘላለም መንገድ ልታሰናክል ነው። ስለዚህ አይ ላቭ አይሰራም በሉ እስቲ አለው። ከሩጫ ከሚሄድበት ወጣቶች ነገረው። ያገባችሁም ያላገባችሁም ግራም የገባችሁም አይ ላቭ ዩ አይሰራም። ሃሎ ኃጢአት ምን እናድርግ? እናስወግድ ይልና ሸክምን ቶሎ የሚከበንን። ምክንያቱም እውነት እላችኋል ይህ እስኪሆን ድረስ ትውልድ አያልፍም። ጌታ ኢየሱስ ነገር ግን ልባችሁ በመጠጥ ብዛት በስካር ስለ ትዳር በማሰብ እንዳይከብድ ያ ቀን በድንገት እንዳይመጣባችሁ ለራሳችሁ ተጠንቀጡ። በምድሩ ላይ የሚመጡት ሁሉ እንደ ወጥመድ ይደርስባችኋል። እንግዲህ ሊመጣው ካለ በኋላ ከዚህ በኋላ ለማምለጥ በሰው ልጅ ፊት ስትቆሙ ለመቆም እንድትችሉ ስትጸልዩ ምን አድርጉ? ትጉ ይላል። ተጎ ዛሬ ምክር ነው፣ ሩጫ አይደለ። አንድ እኔና ማሜ ተጋብተን እኔ ጾም ጸሎት ገብቻለሁ። አሸናፊ አሁን እንግሊዝ ሀገር ነው ያለው እና ሯጭ ነው ልጁ፣ ማራቶን ነው የሚሮጠው። እኔ ጾም ጸሎት ገብቼ በሩ መጥቶ ሩጫ አለኝና አንደኛ እንድወጣ ጸልይልኝ አለና ጫማውን አውልቆ
ዘይቱን እግሩ ላይ ለቀለኩት። እኛ ጋር ደግሞ ያን ጊዜ ቴሌቪዥን የለችም። ዛሬ ረክሳኛ ቤት ገብታለች። ያረከሰ ኢየሱስ ብቻ ነው። ምንም ነገር ይረክሳል እኮ አይደለ? ዋጋው ያልቀነሰ እሱ ብቻ ነው። በዛች በመስተዋት ውስጥ ብላክ ኤንድ ዋይት 14 ኢንች ናት። ጎረቤት ነው ሄጄ የማየው እና ሩጫውን የቸርች ልጅ ነው አብሬው ያልቀረ ቴሌቪዥናችንን ተጠንቀቃል። ወንጌላዊ አብሬው ሲሩ ሩት ቀብሮ 40 ኪሎ ሜትር ከስልክ 30 ምናምን ላይ ሲደርስ ጥሏቸው ሄደ። ዋው! እኔ አላበኝም ደስ አለኝ። ዋስጠኝ እስቲ ትንሽ። አዎ፣ ክፈትና ጎሽ። ስንት ነው? 40 ላይ ደረሰ። 41ኛው ደረሰ። እኔ ቆሜ ያለሁ በአንድ እግሬ ሊገባ ሲል ውሃ ሰጡት። ተቀበለና ግጥም ሲያደርግ ፌንት አድርገው ወደቀ። ምክንያቱም ሩጫ ላይ ስትሮጡ እናንተ ስለተወደዳችሁ ሳይሆን ማራቶን ላይ ውሃ ይደረደራል ነው አይደለም? ንገሩ እንጂ። ስለዚህ ነው የሚደረገው፣ አይጠጣ። ሃሎ ሲፑህ በሏ። አዎ፣ አይጠጣም። አላማ ካለ አትጠጣም። ክብር ይሁን ስልጣን ይሁን ወንድ ይሁን ሴት ይሁን የመጣው ሁሉ ቱ አያስፈልግም ማለት አይደለም። ቱ ኧረ ከሩጫ ይሄ እንደዛ ያከሰረ ልጅ የለም። ጸሎትንም ነው ገደል የገባው። እሴት ቱ በሏ። አዎ ከፊታችን አለ ድል። ኧረ በደንብ እናንተ ወጣቶች ቱ በሉ እስኪ እናንተ እዚህ ጋር። አዎ የተገኘ ሁሉ በመንገድ ላይ ምንም፣ በተለይ የምታገለግሉ ሰዎች ከበሮ አትምቱ። እናንተ ስለፈለገ አይደለም፣ ጠላት ቅባትህን ፈልጎ ነው። ሃሎ። ስለዚህ መታ እላቡ ስትል የላቡን ነገር ታዩ። ክብርና ዝና ጭብጨባ ሲመጣ ታውቃላችሁ፣ ቢምቢዋን ልጅ ወለደች አሉ። ልጅ ወለደች እና ሩጫ በረራ አስተማረቻት። ዛሬ አንቺ ብረሪ አለቻት፣ በረረች አሉ። ማታ ስትገባ ሪፖርት አቀረበች አሉ ለእናቷ። እናቴ ይገርምሻል፣ ድንቅ አግርሞት የሚጨርቃን ነው። ምን ነው ስሏት፣ ሰው ሁሉ ሲያጨበጭብልኝ እነሱን ይገሏት ነው። ክብር ዝና። ሃሎ ከበሮ ቢመታልሽ ሊገልሽ ነው። በተለይ አገልጋችን ይወዳል። ስለዚህ አላማ ያለው ሰው የሚከበንን ኃጢአት ቶሎ የሚከበን ኃጢአት አስወግደን ሸክምንስ አሁን ሯጮቹ አውሮፓ ሲሄዱ በረዶ ውስጥ ካፖርት ለብሰው ነው የሚሮጡት? ነገሩኛ ኃጢአት አይደለም ካፖርት፣ ግን አላማ አለው። ሃሎ ዛሬ በኢየሱስ ስም ካፖርታችሁ ይውለቅ። ከመንገዳችሁ ፍጥነታችሁን ወደዚህ ደግሞ እርግጠኛ ሁኑ። ሞት እጁ ረጅም ናት። እድሜ ገና ነው ብለህ አታስብ። አንዴ ከፊት አንዴ ከኋላ ነው ቀጥ አድርጎ የሚወስድ። እየሰማችሁኝ ነው? ስለዚህ ምን ይላል? የሚከበንን ቶሎ ኃጢአት ምን እናድርግ? እናስወግድ ይላል። ለምንድን ነው? ስለዚህ መጽሐፍ ቅዱስ ለምንድን ነው መፍጠን ያለብን ስትሉ፣ ሮሜ 13ን ሂዱና እስቲ አብረን። ሃሌሉያ! ዛሬ መልስ የቀናት በሉ እስቲ። ሮሜ 13ን እንዲህ ይላል፣
ከንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን ወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧል። ሌሊቱ አልፏል፣ ቀኑ ቀርቧል። እንግዲህ የጨለማን ስራ አውጥተን የብርሃን ጋሻ እንልበስ። በቀን እንደሚሆን በአግባብ እንመላለስ። በዘፈን በስካር አይሁን፣ በዝሙት በመዳራት አይሁን፣ በክርክር በቅናት አይሁን። ነገር ግን ጌታ ኢየሱስ ክርስቶስን ልበሱት፣ ምኞት እንዳይፈጽም ለስጋ አታስቡ ይላል። ንቁ። ምን አድርጉ? ንቁ በሉ እስቲ። ንቁ። ጳውሎስም በዚሁ ሲናገር በኤፌሶን ምዕራፍ 5 ላይ እንደዚሁ ነው የሚናገረው። አንተ ምትተኛ ንቃ፣ ከሙታን ተነሳ፣ ክርስቶስ ያበራል። እንግዲህ ጥበበኛ እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፎች ናቸውና ዘመኑ ዋጅ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ጅሎች አትሆኑ። መንፈስ ይሙላባችሁ እንጂ ረቤከሻ ዛሬ ይሙላባችሁ መንፈስ ቅዱስ። በወይን ጠጅ አትስከሩ፣ በሐሜት አትስከሩ፣ በቅናት አትስከሩ፣ በጥላቻ አትስከሩ። ምን ሁኑ? ሞኞች አትሆኑ ይላል። የጌታ ፈቃድ ምንድን ነው? ለእኛ አሁን መሞላት ነው። ምኑን? መንፈስ ቅዱስን። አሜን አትሉ? መንፈስ ቅዱስን ተሞሉ ነው ይላል። ከዚህ በፊት ብነግራችሁም ብደግመውም ጥሩ ነው። እኔ ድሮ እንትን ነበርኩ፣ አዲሱ ገበያ ነው የምኖረው እና እዛ አዲሱ ገበያ ከኔ ፊት 15 ዓመት እዛ ነው የኖርኩትና አንድ ጥላሁን የሚባል ልጅ ነበር። ጥላሁን ሞኝና ጅለው የሰፈሩ እናቶች በጣም ይወዱታል። 50 ኪሎ 25 መቶን ብታሸክሙት ገንዘብ አይጠይቃችሁም፣ እናንተ አውቃችሁ ካልሰጣችሁት። ግን ታማኝ ነው። አንድ ቀን ፋሲካ ነው፣ አንድ እናት 50 ኪሎ ስንዴ እና አራት ዶሮ ገዝተው መጡ። አሸከሙት፣ ዶሮን ከላይ አደረጉ፣ የሮጠ ሄደ። ቤቱን ያውቀዋል። መሀል ላይ ሲደርስ ዶሮቹ ረበሹት። በኋላ ብድግ አደረገና ዶሮቹን ከስር አድርጎ ስንዴውን ከላይ አደረገ፣ አረበሹትም። አሎ አረበሹትም። አሁን ስቃቸዋል። ስንት ጸጋ ሞተ በዚች ምድራዊ በሚጠፋ ነገር ጨነንበት። ሃሎ ስንት ቅባት፣ ስንት ኃይል፣ ስንት ጸጋ። ሃሎ ጅልነት ማለት እሱ ብቻ አይደለም። አባቱን 25 ሳንቲም አበድሮ ነበር። ቀን ላይ ትዝ አለው። ከዛ ባስ ይዞ በ25 ሳንቲም ከፍሎ መርካቶ አባቴ ማታ እኮ ይገባሉ አባትየው 25 ሳንቲም ስጠኝ አለና ተቀብሎ 25 ሳንቲም እንደገና አተረፈ ማለት ይሄ ነው። ጅልነት ይሄ ነው። ስለዚህ በመንፈስ ቅዱስ ተሞሎች እንጂ አትግደሉ ጸጋችሁን። ንቁ። እንቅልፍ አደገኛ ነው። እነዛ ሴቶች አንዷ አንቀላፍታ ልጇን ገደለች፣ አንዷስ አንቀላፍታ አሰረቀች። ሃሎ ንቁ። ይፈልግሻል። ይህ ተራ ሴት ወለድሽ እና ተወለድሽ፣ አደግሽ፣ አገባሽ፣ ልጅ ወለድሽ፣ ምን ይጠበስ? እሱ ከሆነ ህይወትሽ የሆነ ነገር ይምጣብሽና የሆነ ነገር ይሁን እንጂ ዋው ዝም ብለው መኖር ረበ ኢየሱስም። ዝም ብላችሁ የምትኖሩ ወደ ጌታ ይውሰዳችሁ በእውነት። ካልሆነ ብትሄዱ ይሻላል። ድካም ነው እኮ ምን ያደርጋል? ኧረ ንገረኝ። ይሙላባችሁ ክብሩን። አሜን። እንቅልፍ በጣም ከስሜት ከማስተዋል ከእውቀት ከፍቃድ ውጭ መሆን ማለት ነው። ምን አድርጉ? ዘመኑን እወቁ። ኢየሱስ ሊመጣ ነው። ዘመንን ማወቅ ትልቅ መሰረት ነው። የኢሳኮር ልጆች ዘመንን የሚያውቁ ነበረ፣ በአግባቡ የሚያነቡ፣ በአግባቡ የሚተረጉሙ። አሁን ባለፈው ብያለሁ፣ 7 ዓመት 8 ዓመት ሴት ልጅ ያላችሁ፣ የአንተ ልጅ ስንት ዓመቷ ነው? 15 እሺ፣ አንተም ብድግ አድርጓ፣ አንተ የአንተም አንተ ብድግ አድርጓ፣ እንዲህ ነው እንደምትለ አሁን ስትሄዱ ካላገባ ሞቼ እገኛለሁ። ኢየሱስ ስም
ብትል ሞቼ ገኛለሁ ብትል ምን ታረጋታላችሁ? አይፈቀድም። ለምን? 26 27 ሃሌሉያ ማነውስ? ክስተት ማግባት ነው። ምንድነው ልዩነቱ? ክስተት አይደለም ውበት የሚሰጠው፣ ጊዜ ነው። ሃሎ ክብር ለእግዚአብሔር። ጊዜ ነው። የሰው ጀግና የለም የጊዜ ጀግና በስተቀር። እየሰማችሁ ነው? ጊዜ ነው፣ ጀግና የለም። አሁንና ህዋቶችን ብልጽግና አሸንፈው ሊጥል ይታሰባል ጊዜ ካልሆነ? ሃሎ ኧረ ንገሩኝ። ምንም ማንም አይችልም። ጊዜ ግን ያነሳል ይጥላል። ጊያዝ ሄዶ ወርቁና ልብሱን ይዞ ሲመጣ የት ነበርክ አለው። አይ እዚሁ አገልግሎት ላይ እየተሯሯጥኩ ነበር። አይ አገልጋይ ሆነ ወርቅ እንዴት ነካ እንዴት ልብስ ነካ አላለውም። ጊዜው ነውን? ያለ ጊዜ የሆነው ነገር ሁሉ እርግማን ነው። እየሰማችሁ ነው? ጊዜ ሩጫ ማለትም ማለት ነው። ጊዜ ነው። እሺ ሩጫ ማለት ምን ማለት ነው? ረጅም ርቀት ባጭር ጊዜ መጨረስ ነው። ስለዚህ ጌታ ሊመጣ ነው። ዘመኑን እወቁ አለ። እስቲ ንቁ በሉ። እስቲ ዘመኑን እወቁ በሉ። እስቲ አውልቁ። እስቲ ንቁ እወቁ። ምንን? ዘመኑን አውልቁ። ምንን? የጨለማ ስራ፣ የጨለማ ልብስ። አሁን ቢጃማ ለብሼ እዚህ ብመጣ ኖሮ ፓስተር ወፈፍ አድርጎታል ነው የምትሉት። የማታ ልብስ ማታ ነው፣ የጨለማ ልብስ ጨለማ ነው። አውልቁ። ሃሎ አውልቁ። እህስ ልበሱ። ማንን? ኢየሱስ። ኧረ በደንብ እስቲ ንቁ፣ እወቁ፣ አውልቁ፣ ልበሱ። የክርስትናችን አሁን ፕሮቴስታንቶች ከሌላ ክርስትና ብዙ ነው አይደለ? ምንድነው ልዩነታችን ከሌሎች? ብቸኛ የሚያደርገን ቃሉ ብቻ አይደለ? ጸጋ ብቻ፣ እምነት ብቻ፣ ኢየሱስ ብቻ፣ ክብር ለእግዚአብሔር ብቻ። አምስት ብቸኛ የሚያደርጉን እነዚህ ናቸው። ሃሎ ንቁ፣ እወቁ፣ አውልቁ፣ ልበሱ። ማንን? ኢየሱስን። ክብር ለማን ይሁን በሉት እስቲ። ክብር ለእግዚአብሔር ይሁን። እንግዲህ ጌታ ኢየሱስ ክርስቶስ ምንድን ያደረገው? ነውርን ንቆ ይላል። በምን? መስቀል ላይ ታግሶ ብሎ ይናገራል። ኢየሱስ ምንድን ያደረገው ብለን ስናስብ እሱን ልበልላችሁ እና እንጸልያለን ደግሞ። እግዚአብሔር ስሙ የተባረከ ይሁን። ፊልጵስዩስ ምዕራፍ 2 ላይ እንዲህ ይላል፣ በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረት ርኅራኄ ቢሆን፣ ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድ ልብ፣ አንድ ሐሳብ ይሁን። ለወገኔ ይጠቅማል በማለት በከንቱ ውዳሴ ምክንያት አንድስ እንኳን አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር። እያንዳንዱ ለራሱ ጥቅም አይመልከት፣ ለባልንጀራው ደግሞ። በክርስቶስ ኢየሱስ የነበረው ሐሳብ በእናንተ ዘንድ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ማ ኢየሱስ አምላክ ነው። አምላክ ሆኖ ምን ይላል? መቀማትን እንደሚገባው አልቆጠረም ይላል። እወቁ፣ ሰው አምላክ ሆነ አይደለም፣ አምላክ ሰው ሆነ። ምን ማለቱ ነው? አምላካዊ ክብር መላእክቶች ይሰጡት የነበረው እኛ ደግሞ የእግዚአብሔር ልጆች ሆነን። ኧረ በደንብ እስኪ ክብር ለእግዚአብሔር ይሁን። ልጆንን። የምን ልጅ? የእግዚአብሔር ልጆች ሆነን። አስቆጥረን ሳይሆን ቆጥሮልን ነው። ሃሎ አስቆጥሬ አይደለም፣ ቆጠረልኝ። ምን ሆንኩኝ? የእግዚአብሔር ልጅ።
ዋው! የመንግስቱ ወራሽ የሚገርመኝ ነገር ነው። መላእክቶች እንኳን ይሄንን ለማየት ይጓጓሉ ይላል። ለና እናንተ ይሆን ነው እኮ መላእክቶችን አስቡት። እነሱ ኃጢአት የሰሩትን ያለ ርህራይ ለዘላለም በጨለማ ውስጥ ከቶ እስከ መጨረሻው የጠበቀው እኔና እናንተን የማዳን ግዴታ አይለበትም። ግን ፍቅር ያዘው ረ በደንብ ለነሱ አራራም ለኛ ግን ራራ መጥቶ ስለኛ ኢየሱስ ዋጋ ከፈለ። አሜን ያለ አሜን። ሃሌሉያ ስሙ ለዘላለም ይባረክ። በሩጫ ላይ ምንድነው የሚታየው? ብዙ ጊዜ ትኩር ብለው የሚያዩት ራጮች ሰዓቱን ነው የሚያዩት። እንዲህ የሚገላበት ከሆነ ይቀድሙታል። ሁልጊዜ የሚያዩት ፊታቸው ሰዓት ነው። እነሆ በዙሪያችን የሚከበንን ኃጢአት አስወግደን ሸክምን አስወግደን የእምነታችን ጀማሪና ፈጻሚ የሆነውን ሞዴላችንን ቀደም እንዳልኳችሁ ሁሉ ሞት ሲያሸንፈው ሞቶ ተቀብሮ ሞትን ድል አድርጎ የተነሳ የትኛውም ዲጂታል ካሜራ ሊያነሳው የማይችል ዋው! አንዳንድ ሰዎች ኢየሱስን አየሁ ሲሉ ምን አይነት ሲል ጣሊያን የሳረው ፎቶ ነው ፈረንጅ ነው ያኛው። የኔን ኢየሱስ የትኛውም ዲጂታል ካሜራ ሊያነሳው አይችልም። ፊቱ እንደ ፀሐይ የሚያበራ ፕራዴቬካቫ ካንቺ ጋር ያለውን ካወቅሽ እኮ ዋው! አዳልሞት አይደለም፣ ጠንቋ አይደለም፣ መተተኛ አይደለም፣ ጣዖት አይደለም። ሞትን አሸንፎ በድል አድራጊነት መስቀል ላይ ታግሶ ሞትን ድል አድርጎ ተነስቶ በአብ ቀኝ በክብር የተቀመጠ ዋው! ስሙ ለዘላለም ይባረክ። ክብር ለማን ይሁን? እሺ ከኔ ጋር ነው በሉ እስቲ። ይሄ ጌታ ነው እኮ ካንቺ ጋር ያለው። ዋው! አንድ ጊዜ ልክ የመጣው ጊዜ ነውና ያኔ ደርግ ሊወርቅ አካባቢ ነው እዚህ መጥቼ መርካቶ ብዙ ነገር ተናካረን የመጣውትና ቃል ገዛ ይርኩ መርካቶ። ያን ቀን አይኔን ከፈተና ከሰው ቁጥር ይልቅ አጋንንት ይበዛል። እንደዛ ቀን ደንግጬ በህይወት ያላቅ ዛሬም ብቻ አውጣኝ አልኩት። የእውነት ነው ምናችሁ ደነግጥኩ። በኋላ የእግዚአብሔር መንፈስ መጣና ያኔ ፕሬዝዳንቱ መንግስቱ ኃይለማርያም ናቸው። የመንግስቱ ኃይለማርያም መኪና ትታጀባለች አለኝ። ኬት እንደመጣ አላውቅም። አዎ ትታጀባለች፣ ቮልሰስ ብትሆን አለኝ። ሰባራስ ብትሆን ማን ስላለ? ፕሬዝዳንቱ ስማ፣ አንተ ውስጥ እኔ አለሁኝ። ሃሎ፣ እኔ እኮ መልአክ ታጅቦ ሆነ እኮ ያለሁ። እኔን መልአክ እንዳጅቡ አንተም ታጅበሃል አለኝ። ከአንቺ ጋር ያለው ከነሱ ካለው ይበልጣል። ይሄ ወሻ ወሸ ተይባክሽ። ከዚህ በኋላ ወጋኝ አይደለም ወጋሁት ነው የሚባለው። አንቺ አይደለሽ የምትለቅው፣ እሱ ይልቀቅ። ያዝ ወየው አለቀልን ሲል ከኛ ጋር ረጋበል። ከኛ ጋር ካለው ይልቅ ከነሱ ጋር ካለው የኛ ጋር ያለው አረ አንተ አላወቅም ነብዩ። አንዳንዴ ሁሉን ነገር መንፈሳዊ ታደርጋለህ። የያዙት እኮ መሳሪያ ሜዲን ምን ሶሪያ የሚል ልዩ መሳሪያ ነው። ጌታው አይኑን ከፈተለት ሲል ተራራው ላይ ዙሪያውን እሳት የለበሱ የሚገርመው እነሱን አልተጠቀመም። ነብዩን እውር አድርጋ ዋው! ለእኛ የሰጠን ክብር ከኔ ጋር ያለው ይበልጣል በሉ እስቲ። ስሙ ለዘላለም ይባረክ። ኢየሱስ ክርስቶስ ነውርን ንቆ ምን አደረገ? በመስቀል ሆነ ይላል። ዛሬም ወገኖች አንድ ነገር ነው የምናደርገው። እንግዲህ እንደዚህ የሚያህሉ ምስክሮች በደመና በዙሪያችን ካሉ የሚከበንን ሸክም ቶሎ የሚከበንን ሁሉ አስወግደን የእምነታችን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ እስቲ በሉት። አዎ፣ ሩጫ ሲሮጡ ራሳቸው አስምረው ነው የሚሮጡት። ተሰምሮልናል፣ ላንቺም ለኔም ላንተም። በነገራችን ላይ በዓለማችን ላይ አንድ ጊዜ አግርሞት ነው የሚጭር የአካል ጉዳተኞች ፓራ ኦሎምፒክ የሚባል አሜሪካ ውስጥ ለመጀመሪያ ጊዜ አንድ ተአምር ተሰራ እና እነዚህ አካል ጉዳተኞች ተለቀቁ።
እየሮጠ ይያለ አንዷን አደናቀፈቻትና ወደቀች። በሷ ላይ ዘለለችና ሄደች። ልክ ክርየሮጠች ክሩ ጋር ልትደርስ ተቀጥ ብላ ቆመች። ግቢ ግቢ አሏት። ኖ ሁሉም ዘጋገበ አላለፈም። በኋላ ዞር አሉና ወደቀችውን አንስተው ሶሪ አይዞሽ ብለው አንድ ጋ ሄደው ዋው አልፈው እኩል ሲገቡ ስምንቱም ወርቅ ተሸለሙ። አንዱ ላይ ረቅጠ ሄደ አይደለም ተሸንፈው። እባካችሁ ሃሎ ኢትዮጵያዊ አንድ ሰው ሲናገር ሰማሁት። ኢትዮጵያዊ ሮጦ ማሸነፉ ይገርመኛል። አምናለሁ በጣም ጎበዞች ናቸው። ግን መስመር መጠበቅ ችግር ሳለባቸው አንድ ስምንት ተሰጣቸው እንደሆነ አንድ ለምን አልተሰጠኝም ብለው አንዱ አንዱን ያደናቅፋል። በተሰጠ መስመር አይደል? እነት ነው አይደል? አዎ ስምንት ላይ ያለው ለምን ሰባት አል ብሎ ሰባት ሲደርስ የዚያን ነው ያደናቅፋል። ተደናቅፈን እንጂ እግዚአብሔርኛ ወዶናል። ሃሎ አሜን በሎ። ስሙ ምንድነው የሚለው? ሩጫን በትግስት እንሩጥ። ኢየሱስ ሊመጣ ነው። ምን አለን? ክርስቶስን እርሱ ነውርን ቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀመጠ። ኢየሱስ ሞተ ተቀበረ። ዓለም ወደደችም ጠላችም ፈለገችም አልፈለገችም አንድ ቀን ከስም ሁሉ በላይ ስምን ሰጠው። እረ በደንብ ያስማነው ጮክ ብላች። ያለ መንገድ የትም አደርሱም። ያለ እውነት የምንም አታውቁም። ያለ ህይወት ማደግ አትችሉም። መንገድ ማን ነው? ኢየሱስ ነው። እውነት ማን ነው? ህይወት ማን ነው? እሱ ነው። እሱ ነው ርንቆ በአብ ቀኝ በተቀመጠበት ለመግባት እንሩጥ ይላል። እንሩጥ እንሩጥ። ዛሬ ታላቁ ሩጫ ሳይሆን የላቀ ሩጫ እንሩጥ። ሃሎ አሁን በቃ እነሱ ብትናሉ አቀበቃ ቀር ብትናሉ እያሉ እኔና እናንተ ግን እዚህ ላይ የሚንጠረጠል አይደለም። ለዘላለም የሆነ ክብር አለን። ስሙ ለዘላለም የተባረከ ይሁን። አሜን። ክብር ለማን ይሁን? አንድ ውስጤ መርስ የሚሆንላችሁ ጩኸት ያላችሁ ሰዎች ዛሬ አንድ ነገር ብዬ ጸልይን። እንግዲህ እጸልይ ያልኩ ብዙ አስቸገርኳችሁ። ዛሬ መቀባት ቀን ነው። እወቁ፣ ንቁ፣ አውልቁ፣ ልበሱ። ራባካባ መንፈስ ቅዱስን ተቀበሉ። ይሄ ወሻወሽ ክርስትና ተው። ሆነ ነገር ይምጣ። አሜን። ረ በደም በደም ቅባቱ ይምጣብሽ። አሜን። ዋው ዋው። መንፈስ ቅዱስ እግዚአብሔር አብ ብሉፕሪንቱን ያወጣው ቅድ ያወጣው ማን ነው? አብ ነው። ሁሉን የሰራ ማን ነው? ኢየሱስ ነው። አባቴ ያሰኛ ያሰራ ያሳየኝ እንጂ ከራሴ አንዳች አሰር። ምክንያቱም ብሉፕሪንቱን ያለው ፕላን ያወጣው አብ ነው። ወልድ ስራውን ሰራ። ያ የተሰራውን በእኛ ውስጥ የሚገልጠው ገላጩ መንፈስ ቅዱስ ነው። አሜን። ዛሬ ያንቺን ጸጋ እያየሁኝ ነው እኮ ይሄን የምነግርሽ። በአንተ ውስጥ ያለ ጸጋ፣ በአንቺ ውስጥ ያለ ችሎታ ብቃት፣ በአገሪቱ በሁኔታዎች የማይለወጥ ጸጋ ሊለቀቅ ነው አለኝ። እየጸለኩ እያለ ማዕድን ቆፋሪዎች እንደሚቆፍሩ የእናንተን ጸጋ ይዘሽ ወደ መቃብር አትሄጂም። ጠላት እያየ ዳባ ካባራ ላባስ ዋው ረበደን ባሜን። ኢሳይያስ ምዕራፍ 27 ላይ 54 ላይ እንደዚህ ይላል። እነሆ ቁጥር 1 ላይ ለሕዝቤ አዝናኑ። ለሕዝቤ አዝናኑ። ዛሬ መጽናናት ቀን ነው። ማናቸው መጽናናት የሚያስፈልጋቸው? ያዕቆብ እስራኤል ሆይ መንገዴ ከእግዚአብሔር ተሰወራለች፣ ፍርዴ ከአምላኬ አልፋለች። ስለምን ትላለህ? ስለምንስ እንዲህ ትናገራለህ? አላወቅክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ አይታክትም፣ አይደክምም፣ ማስተዋሉ አይመረመርም። እንዳውም ለደካማ ኃይልን የሚሰጥ ጉልበት ለሌላቸው ጉልበት የሚጨምር እግዚአብሔርን በመተማመን የሚጠብቁ ኃይላቸውን ያድሳሉ። እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ ይሄዳሉ። ይሄ መጨረሻው ጸሎት ነው የሚሆነው። አሜን በሉ። ማናቸው እንደዚህ የሚሉት? ያዕቆብ እስራኤል ፍርዴ ከአምላኬ ምን ሆናለች? ተሰውራለች፣ አልፋለች።
ነገሬ ከእግዚአብሔር ተሰውሯል አለ። ምክንያቱም እስራኤልና እግዚአብሔር ይገናኙ የነበረበት ቦታ ኢየሩሳሌም ነው። ወደዛ ሄደው ሲጸልዩ ይሰማቸዋል። እግዚአብሔር ራሱ ወርዶ በክብር የሚገኝበት ቦታ ነው። በኃጢአት ምክንያት ኢየሩሳሌም ተቃጠለች፣ ፈረሰች። ስለዚህ እነሱ ተማርከው የት ሄዱ? ባቢሎን። እሱ ደሞስ ወደ ሰማይ ተጠቅልሎ ሄዷል። እኛ በባቢሎን እሱ በሰማይ ነው፣ አያየንም አሉ። ከጊዜ አንጻር ደግሞ ያኔውኑ ቢያስበን ኖሮ ፍርዳችን ተላለፈች አሉት። እግዚአብሔር መጣና እንዲህ አለ፣ ከጊዜ አንጻር ከሆነ እኔ የዘላለም አምላክ ነኝ። ኧረ በደንብ በደንብ ከቦታ አንጻር የትም ሁን እኔም ድርዳርቻ ፈጣሪ ነኝ። ያንቺ ጉዳይ አይታክተኝም፣ ያንተ ጉዳይ አያደክመኝም። አላወቅም አልከኝ፣ ማስተዋሌ አይመረመርም። ዛሬስ የደከሙትን ኃይል እሰጣለሁ፣ የወደቁትን አነሳለሁ፣ የታመሙትን እፈውሳለሁ። እግዚአብሔርን በመተማመን የሚረ እንዴት በሉ እስቲ፣ ኃይላቸውን በምን እስቲ በሉ፣ እንደምንድን የሚያድሱት? በጣም ሁለት እንሰሶች በጣም ነው ሁሌም ነው የምናገራቸው፣ ወዳቸዋለሁ፣ አንበሳና ንስር። አንበሳ የምን ንጉስ ነው? የአራዊቶች በሉታ። ቶሎ ነው የምጨርሰው፣ አይዟችሁ ትሄዳላችሁ። ዛሬ ሩጫ ስለሆነ አሩጣችኋለሁ ብዬ ነው። ንጉስ ነው። ከሱና ከዝሆን ማን ነው ትልቅ? ከሱና ቀጭኔ ማን ነው ረጅም? ከሱና ከጦጣና ከሱ ብልጥ ማን ነው ጦጣ? ታዲያ እሱ እንዴት ንጉስ ሆነ ብትሉኝ፣ ዝሆኑ ሲመጣ አይልም ምሳዬ መጣ ይላል። ችግር ሲመጣ አይልም ምሳዬ መጣ። ኧረ በደንብ ኧረ በደንብ ችግር አይውጥሽም። ያዕቆብ የፈጠርኩ የሰራው የተበዠኸው አንተ የኔ ነህ። ችግር እንዳይነካክት ባል አልወሰድክም። ስማ፣ ያው ብዙ እንደምለው ከአፈር አይደል የተፈጠር ነው። ሾክና አሜኬላ በኃጢአት ምክንያት መሬት ምን አደርጋለች? እኛ ከዛ የስጋችን ስለተፈጠረ ሾክና አሜኬላ ካንሰር በሽታ ሊመጣ ይችላል ነው አይደለም? ይገስጸውና ሰይጣን ደግሞ አፈር ብላ ተብሏል። ስለዚህ እሱ ደግሞ የተኛውን አፈር አይደል የሚፈልገው፣ የሚሄደውን አፈር ነው የሚፈልገው። እኛ ላይ የሚንጠለጠል ወጋሁት ነው አይደለም? አይ እሱ ላይ ነው የሚንጠለው፣ አንቺ ላይ ነው ስጋ ነው የሚፈልገው ተፈቅዶልኛል ብሎ። ግን ያልገባው ነገር ይሄ የማማደሪያ ነው። አረ ስለዚህ ጌታ እንዲህ አለ፣ ያዕቆብ ውሃ ውስጥ አልፋለሁ፣ ወንዝ ውስጥ አልፋለሁ፣ እሳት አያቃጥልም። ምን ነው ሲል እኔ ከአንቺ ጋር አለሁ። ዛሬ የመጽናናትሽ ቀን ነው። ዛሬ የትኛውም ጥያቄ ቢሆን የምትቀቡ ሰዎች አላችሁ። ሃሎ እርግጠኛ ሁኑ፣ ነገ ሰኞ ቢሮ እንኳን ስገቡ አጋንንት ፊታችሁ የሚወርቅ ለበቀል የሚቀባችሁ ሰዎች አላችሁ። እንዲህ አይቀጥልም፣ እንዲህ አይቀጥልም። እግዚአብሔር ያለኝ ልዩነት ሊመጣ ነው። ደጋሚው እያስጨነቀሽ አለቃ ሆኖ ሊቀመጥ አይችልም። ያንተ አለቃን ዛሬ ወጋው። ጠላት ለድስ ነው እግዚአብሔር። ጠላት እያየ እንደ ንስር ሬባ ካባ ዲያለቦስ። እሺ እግዚአብሔር በዚህ እንዳለ የምታምኑ እግዚአብሔር ሁሉን ይችላል። ሁሉ ማለት ምን ማለት ነው? አንዳች ሳይቀር በሉ እስቲ። ችግር ይዞ መምጣት ይቻላል። መከራ ይዞ መምጣት፣ በሽታ ይዞ መምጣት፣ ከዚህ ቤት ይዞ መውጣት አይፈቀድም። የእውነት እኔ እንኳን ባለላችሁ መልአኩ፣ እኔ መልእክት ነው የሰማሁት፣ መልአኩ ቆሞ ይቺ አታፍርም ይልሻል። ዛሬ ይዞ መሄድ አይቻልም። እንደ ንስር እንደ ንስር የእውነት ነው። ገና ስትገቡ ሰራተኞቻችሁ ላይ ያለው መንፈስ ሲጮ እያየውኝ ነው። ጎረቤት ያለ ሊያድስሽ ነው ዛሬ። ሩጪ ያለው ለዚህ ነው። ሬባ ካባራ ላባስ ሬዳባ ካባ ንኩና ቼኔ ቀናት በሉ ሲ በየትኛውም ሲስተም ላይ የበላይ ሊያደርገ ነው እግዚአብሔር። ብቃትን ኃይል ያለኝ ነው። ሩጡ፣ ወንጌል ይዛችሁ ሩጡ፣ ቅባት ይዛችሁ ሩጡ። በሁሉ አቅጣጫ ላይ የእግዚአብሔር ልጅ ኢየሱስ ሊከብር ሃሎ
እሱ ነውርን ንቆ በአብቀኝ እንደተቀመጠ አንተን ካለበት ከፍ ሊያደርግ ሊያነሳህ እግዚአብሔር ዛሬ ቅባት አለው። እስቲ ተነሱና እንጸልያለን። ሃሌሉያ! ነውርን ንቆ ኢየሱስን ብቻ ይውት ዛሬ።